በፍሊፐር ትምህርት ቤት ሲመሰረት እንደ ኮምፒውተር የታገዘ የትምህርት ማዕከል ሆኖ ነው የተመሰረተው። ይሄም ከአራት ዓመት እስከ 14 ዓመት የሆኑ ልጆችን ለማስተማር ከትምህርት በኋላ ለማስተማር ነበር የተመሰረተው። ከዛም በኋላ ወደ አጸደ ህጻናትነት ቀይረን ወደ አጸደ ህጻናትነት ገባል። የመጀመሪያ አላማችን ሰርካዲስ ቅድም እንዳመለከተችው ለልጆች ያኔ ብርቅዬ የነበረውን የኮምፒውተር ትምህርት ለማድረስ ብለን ነበር የጀመርነው። ተማሪዎች ከአራት እስከ 14 ዓመት ድረስ ያሉ ተማሪዎች በፍሊፐር በመምጣት የሂሳብ፣ ሳይንስ እንዲሁም የቋንቋ ክህሎታቸውን በኮምፒውተር በታገዘ ትምህርት ለማሻሻል ይጥሩ ነበረ። እነሱን በምናስተምርበት ጊዜም ያየነው እንደ ክሪቲካል ቲንኪንግ፣ ሎጂካል ቲንኪንግ፣ አናሊሲስ አይነት የአስተሳሰብ ክህሎችን የሚያስፈልጉት ስራዎች ላይ ትንሽ ሲቸገሩ እናይ ነበረ። እናም እነዚህን መሰረታዊ የሆኑ ክህሎችን በልጅነት እድሜያቸው ማስጨበጥ ብንችል ወደፊት ዘለቄታዊ የሆነ የትምህርት ፍላጎትና የማወቅ ጉጉት ያድርባቸዋል በሚል እንግዲህ ትምህርት ቤታችን ከኮምፒውተር ማዕከልነት ወደ ትምህርት ቤትነት ቀየረው። I would say this school is very unique in terms of, you know, as an international school, we have students from different backgrounds, different nationalities, different countries. And, you know, we are here not only to train them to be able to work in their countries, in their respective countries, but also in any part of the world. So we want students, you know, who are talent minded, you know, who can fit in any environment in this world. Yes. የትምህርት አሰጣጣችን ያው የተነሳንበትም አላማ ተማሪዎችን በዓለም አቀፍ ደረጃ እንዲሁም በአገር አቀፍ ደረጃ ተወዳዳሪ የሆኑ ተማሪዎችን ለማውጣት ነው። ይህንንም ለማድረግ ትምህርት ቤቱ ሁለት ካሪክለሞችን አቀናጅቶ እየሰራ ነው። የኢትዮጵያ ካሪክለምና የኬምብሪጅ ካሪክለምን አቀናጅቶ በቅንጅት እየሰራ ነው ያለው። ይህንን በሚሰራበት ሰዓት ላይ ያው ልጆቹ በዓለም አቀፍም በአገር አቀፍም ደረጃ ተወዳዳሪ ተማሪዎች ለማውጣት እየሰራ ያለ ትምህርት ቤት ነው ማለት ነው። ለመናገር ቤት ያለ ነው ይመስል። ይሄንን ስል የምሬ ነው ማለት ነው። ምክንያቱም 10 አመት ትምህርት ቤቱ ጋር ስትቆይ ክፍተቶችን በምንም መንገድ ልትታገሽ አትችም። እንደወላጅ እንግዲህ የ10 አመት እድሜ አንድ ትምህርት ቤት ቆየን ማለት ቀጣይ ጊዜያት አንድ ልጅ እኮ ለአቅመ አዳም ደረሰ የምትይው 18 አመት ነው። የ8 አመት ጉዳይ ነው ወደፊት የምታዩና እኔ ፊሊፐር በጣም ሴፍ ነው 100% ልጆቹን ትምህርት ቤት ካስገባንበት ሰዓት ጀምሮ ቤት ያለው ያህል ነው የምንቆጥረው። ችግሮች ቢኖሩ አውቶማቲክ ነው ተደውሎ ባካችሁ የሚባለው። ከዚያም በፊት ደግሞ ራሳቸውን በራሳቸው ፍርስት ኤድ የሚደረገው ነው። የጤናም ችግር፣ የመውደቅ ነገር እንዲህ አይነት ነገሮች ያው ልጆች ላይ ሊከሰቱ ስለሚችሉ ይህን ነገር እነሱ ትሪት አድርገው ነው ላንቺ እንደገና ስልክ ተደውሎ የሚነገርሽ እና የቤት ያህል ነው ስልሽ አጋነኝም አይደለም። ልጆቹ በእውነት በራሳቸው ላይ በትምህርታቸው ላይ በራሳቸው የመተማመናቸው በጣም ጥሩ ነው። በፓብሊክ ስፒኪንግ ላይ በጣም ጥሩ ነው። በንባባቸው ላይ በጣም ጥሩ ናቸው።
ከሰው ጋር ያላቸው ግንኙነት በጣም ሄ እኛ ንስበናል። ዋናው ደግሞ ኢትዮጵያዊነታቸውን ሳይስቱ ለዓለም ላይ ደግሞ ዝግጁ እንዲሆኑ አድርገው ነው የሚያስተብሯቸውና የግድ ደግሞ ይሄን ነገር ሁላችንም ስለምንፈልገው ይሄን ነገር ጠበቅ አድርጎ ፍሊፐር ስለሚያደርግልን እኛም ግዴ ያው እስከዛሬ አብረን እየተንቀሳቀስን ትምህርት ቤት ውስጥ ካሉት ማህበረሰቦች ጋር ቤተሰብ ሆነው ማለት ይቻላል። ማለት የመምህርና የወላጅ ወይም ደግሞ የመምህርና ያስተዳደር ወይም የመምህርና የሌላ ሰራተኞች ግንኙነት ሳይሆን ፍሊፐር ውስጥ ያለው ቤተሰባዊ ግንኙነት ነው። ይሄ ስልሽ ምንድነው? ተማሪዎች ራሳቸው ቤተሰባዊነት ፍቅር እንዲሰማቸው ነው የሚያደርገው። አሁን ትምህርት ቤት ሲባል መምህር የሚል ነገር አለ። ያ ነገር የለም ፍሊፐር ውስጥ። በቃ ልጆች ከቤታቸው ወጥተው ቤታቸው እንደሚመጡ አስበው ነው የሚመጡት። እና ብዙ ጊዜ ከልምድ እንደምናየው ተማሪዎች አብዛኛው ጊዜ ወደ ትምህርት ቤት ሲመጡ ብዙም አንዳንድ ቦታ ላይ የሚታዩ ነገሮች አሉ። ፍሊፐር ላይ ግን ወደ ቤታቸው ሲሄዱ ነው ተማሪዎች የማይፈልጉት፣ እዚሁ ቢቀሩ የሚፈልጉት አይነት ቦታ ነው። ይሄ ምንድን ነው? ቅድም እንዳልኩሽ ከባሉ ውስጥ አንዱ ፍቅር የሚለው ነገር ስላለ ተማሪዎቹም ይሄንን ካልቸር ይዘው ስለሆነ የሚማሩት ትምህርት ቤቱን የሚወዱ ተማሪዎች ናቸው ከምንም በላይ ማለት ነው። የትምህርት አሰጣጡን ኤርሊ ይርስ እና ፕራይመሪ፣ ሃይ ስኩል፣ ሚድል ስኩል እና ሃይ ስኩል ክላሶች አሉ። ኤርሊ ይርሱ ላይ ወይም የመጀመሪያ ቅድመ መደበኛ የሚባለው የትምህርት ክፍል ውስጥ ልጆች ትምህርትን በጨዋታ የሚማሩበት ቀለል ባለ መልኩ ልጆች በየቀኑ የተለያዩ አክቲቪቲዎችን ፕራክቲካል በሆነ መልኩ ወደ ራሳቸው ቀረብ ብሎ የሚሰጥ አይነት ነው የሚሆነው። ፕራይመሪ እና ከዛ በላይ ያሉትን ግሬዶች ላይ ደግሞ ትምህርት የሚማሯቸውን ፕራክቲካል ወይም ደግሞ ቴዎሬቲካል የሆኑትን ትምህርቶች ፕራክቲካሊ ሪሰርች ቤዝድ የሆነ የትምህርት አሰጣጥ ነው የምንሰጠው። ስለዚህ ልጆች ወይም ተማሪዎች አካባቢያቸውን መቃኘት እንዲችሉ የተማሯቸውን ነገሮች እንዴት አድርገው ኢምፕሊመንት ማድረግ እንደሚችሉ ወይም ደግሞ የተማሯቸውን ነገሮች ደግሞ ፕራክቲካሊ ምን ሊመስሉ እንደሚችሉ ራሳቸው ሪሰርች ሰርተው ፕሬዘንቴሽኖች አሏቸው የሚያመጧቸው የተለያዩ ሰርተው የሚያመጧቸው የተለያዩ አክቲቪቲዎች አሉ። ስለዚህ መማር ብቻ ሳይሆን የተማሯቸውን ነገሮች ደግሞ እንዴት አድርገው ኢምፕሊመንት ያደርጉታል የሚለውን ነገር የሚማሩበት አይነት የትምህርት አሰጣጥ ሂደት ነው ያለን። ምክንያቱም ብዙ ልጆች አሉ። ከዛም መማር ይወጣል የቆመችው ሰጣል። I have been here for 5 years and this is my 6th year. Yes, I do love my school. Ever since I came here, it always felt like such a comfortable like it just feels like a comfortable space where I can voice my opinions. It feels like a tight-knit community where everybody just feels comfortable around each other. Where since we're small in number, like we're 11 in our class, it just feels like everybody's being seen and heard and everybody can all come out basically learning the same thing. ከመደበኛ ትምህርታቸው ውጪ በጣም እንደውም እቺንም ቅድም ሳልጠቅስ በማለፌ በጣም ፍሊፐር የሚያኮራው አንድ ኢሞሽናል ዲቨሎፕመንት የሚል የስነ ልቦና ትምህርት አላቸው። ያ ማለት ልጆቹ እድገት ሲያካሂዱ ብዙ አይነት የስነ ልቦና ጫና ይመጣባቸዋል፣
እንደ ቡሊንግ የሚባል አለ ብዙ ነገሮች ሲገጥማቸው እንዴት ሃንድል ማድረግ እንዳለባቸው ኮርስ ይሰጣል ወላጆችም እኛ ደግሞ እነሱ ሲያድጉ እንዴት መቀበል እንዳለብን ለኛ ለወላጆች ራሱ ፐርሰናል ራሱ እየመጣን ምክርምስ መጠየቅ እስከምንችልበት ደረጃ ድረስ ትምህርት ቤቱ ያስተናግደናል ይሄ ለኛ እንግዲህ ብዙም ማናቀው ነገር ስላለ ለእያንዳንዷ ነገር ክትትል ስለሚያደርግልን የትልቅ ድጋፍ ነው ከሌላው ትምህርት ቤቶች የተለየ በየሚለው ይሄ ነው አንዱ የተለየ ነገር እንግዲህ አሁን ብዙ ጊዜ ኢንተርናሽናል ትምህርት ቤቶች በአብዛኛው ቋንቋ ላይ ነው ትኩረት የሚያደርጉት የፊሊፐር ተማሪ ግን በብዙ ነገሮች እንደዚሁ ልጅሽን ልጆች ጋራ ቀላቀለሽ ልጆቹ ጋራ ስትቀላቀያቸው የፊሊፐር ተማሪ መሆኑን ማጋነን ሳይሆን እንደዚሁ አይተሽ ታውቂዋለሽ It's again, it's really just about making family here, being there to support each other, whether it's teachers working with the staff or staff working with each other. I think it's all about being there for one another. The school culture, it's a mix. Obviously, we have so many different cultures here, so it's about integrating together. We have obviously local staff, but there are teachers from all around the world. So it's really about embracing the Ethiopian culture while we also learn to be diverse and embrace one another. ተማሪዎች ደህንነትን የምንጠብቀው ልክ ጠዋት ከጥበቃዎች ጀምሮ ነው የተማሪዎች ደህንነት የሚጠበቀው ምን መሰለሽ ከጥበቃዎች ነው ብዬ የሚገልጽልሽ በመጀመሪያ አድረው የሚወጡ ጥበቃ ሰራተኞች አሉ ሶ አሁን ተማሪዎች የሚመጡበት ሰዓት ሲሆን ጠዋት ላይ ሲሆን የመጀመሪያ አድረው የገቡ ጥበቃ ሰራተኞች ግቢውን ቼክ ያደርጋሉ ምክንያቱም የተጎዳ ነገር ቢኖር የሆነ ነገር ግቢ ውስጥ ቢፈጠር ምክንያቱም ሁሉም ሰው ዛ አላደረም ሁሉም ሰው ዛ አልሆነም ሶ ሁላችንም ወደዛ ስለምንመጣ እነሱ ቼክ ያደርጋሉ ከዛ በኋላ ለአቴንዳንቶች ያስረክባሉ አቴንዳንት የጽዳት ሰራተኞች አሉ እነሱ እንደገና ሞር ደግሞ ክፍሉ ውስጥ እያንዳንዱ አቴንዳንት የየራሱ ክፍል አለው ገብተው ክፍላቸውን ቼክ ያደርጋሉ ሁሉም ነገር ጥሩና ንጹህ እንደሆነ ምንም ነገር እንደሌለ because ልጆች የሰጠሻቸውን ያመንሽውን ነው የሚያምኑት ልጆች እንደመሆናቸው መጠንና ለዛ ሲባል አቴንዳንቶች ቀድሞ ገብተው ያያሉ ከዛ በኋላ አስተማሪዎች ይረከባሉ የልጆችን ደህንነት ከመማራቸው በፊት ከዚህ ጀምሮ ነው የምንጀምረው ትምህርት ቤቱ ለልጆቹ በጣም ደጋፊ ነው በጣም ልጆችን የመርዳትና ልጆችን መንከባከብ ባህሪ አለ ልኩሽ በጣም ለኛ በቃ ድንቅ ነገሮች ናቸው ወላጅ በጣም ቫልዩ የሚሰጣቸው ወላጅ ትልቅ ነገሩ ለትልቅ ነገሩ ለማንም ሰው ልጁ ነው
እና ልጅን የሚያክልን ነገር ደግሞ አምጥቶ ለኛ ሲሰጠን ትልቅ ኃላፊነት ነው የሚሰጠን። ይሄንን ኃላፊነታችንን እንዴት እንወጣለን የሚለውን ነገር ከስታፎቻችንም የፍሊፐር ውስጥ የሚሰራ ማህበረሰብ በጠቅላላ በጣም ትልቅ አትኩሮት ሰጥተን የምንሰራው ስራ ነው። ልጆቻችን ከወላጅ እኛ ጋር መጥተው ቀናቸውን እንዴት ውለው ተመልሰን ለወላጅ እንሰጣለን የሚለው ነገር ትልቅ ፎከስ ሰጥተን ነው ሁላችንም በአትኩሮት የምንሰራበት ትልቁ ነገር ነው። ስለዚህ ሴፍቲ ማለት ልጆች ከኛ ከወላጅ ከተረከብነው ጀምሮ እስከሚሄድ ድረስ እያንዳንዱ ነገራቸው እይታችን ውስጥ ናቸው። ይሄም የተለያዩ በአድሚኒስትሬቲቭ ቦታም ያሉ አስተማሪዎቹም የግቢ ማህበረሰብ ሁሉ በአትኩሮት የሚያየውና እያንዳንዱ ነገራቸውን የምንከታተልበት ሲስተምም አለ። ይሄ ደግሞ ፍሊፐር አንዱ የታወቀበትም ነገር ነው ብዬ ነው የማምነው። ያው ፍሊፐር እንደነገርኩሽ ከመጀመሪያው ከአርሊ ስቴጅ ጀምሮ ነርሰሪ ኬጂ ፕሪፕ 1 ብለን ነው። አሁን አሃዱ 6ኛ ክፍል ተማሪ ነው የመጀመሪያ ልጄ። 10 አመት ቆየን ስንል በየጊዜው የትምህርት አሰጣጥ ብቃቱን በማሻሻል የሚሰጡ ኮሜንቶችን ግምት ውስጥ በመክተት ከወላጆች ጋራ ጥሩ የሆነ ግንኙነት በመፍጠር ያው የወላጆችም የባለቤቶቹም ድምር ውጤት ነውና ከምንም በላይ እንግዲህ በፍሊፐር ምርጫችን እንድንኮራ ያደረገን አንዱ ይሄ ነው። የጀመርኩት ሁለት ከግማሽ ያለው ነው። ስለዚህ ወደ 12 አመት በላይ በጣም ነው ትምህርት ቤታችን የምወደው። አንደኛ ከአስተማሪዎቻችን ጋር ከተማሪዎች ጋር ያለን ግንኙነት በጣም ደስ ይላል። በሱ ምክንያት በጣም ትምህርት ቤታችን እወደዋል። Yeah, Flipper is a very nice school. We have fun sessions and practical sessions to understand our subject concepts. The education method is really nice. I really enjoy the Cambridge curriculum. We play basketball and football in break time. We perform different experiments in the lab. ተማሪዎቻችን በስነ ምግባር የታነጹ በራሳቸው መተማመን ያላቸው አካባቢያቸውን መግለጽ የሚችሉ ስሜቶቻቸውን መግለጽ የሚችሉ ቢከፋቸው መከፋታቸውን ለአስተማሪዎቻቸው መግለጽ የሚችሉ እንዲሁም አካባቢያቸውን በደንብ መግለጽ የሚችሉ ልጆቻችን ናቸው። ማህበረሰብ ተከባብሮ ሚኖር ወላጅ ከስታፍ ጋር ወይም ደግሞ ካስተማሪ ጋር ማኔጅመንቱ ከሰራተኛው ጋር ተደማምጦ ተነጋግሮ በንግግር የሚያምን ወላጅ ምንም አይነት ቅሬታ ቢኖረው ለመናገር ወደ ኋላ ማይልበት፣ ምክንያቱም ቢሮአችን ሁሌ ክፍት ነው። አስተማሪዎቻችን ምንም አይነት ቅሬታ ለመቀበል ዝግጁ ናቸው። ስለዚህ ጥሩ ግንኙነት አለን ብዬ አስባለሁኝ። Thank you.
ከባድ ጉዞ ነበር የተራመድነው። ቀላል አይደለም ማስተማር ማለት በነባር እውቀት ላይ ተመርኩዘው የወደፊት ለምንኖረው ህይወት መፍትሄ የሚሰጥ ማህበረሰብ መፍጠር ማለት ነው። እናም ትምህርት ቤታችንን ውስጥ የተማሩ ልጆች በራሳቸው መልክ በራሳቸው መንገድ የተማሩትን እውቀት ተግባራዊ ሲያደርጉ ማየት በጣም ከፍተኛ ደስታ ይሰጣል። ከዚህም በተጨማሪ ደግሞ እኛ በመሰረትነው ትምህርት ቤት ውስጥ ብዙ ተማሪዎች፣ ብዙ ወላጆች፣ ብዙ ሰራተኞች ሲገለገሉበት ማየትም እንደዚሁ ከፍተኛ የሆነ የመንፈስ እርካታ ይሰጣል። እኛ ስንጀምር ሰርካዲስና እኔን ጨምሮ 5 ሰው ብቻ ነበር ትምህርት ቤት ውስጥ የሚሰራው። በአሁኑ ወቅት ከ430 በላይ ሰራተኞች ፍሊፐር ኢንተርናሽናል ስኩል አለው። ተማሪዎችንም ብንመለከት ደግሞ ስንጀምር 30 አካባቢ 30 አይበልጡም ነበር። ዛሬ ግን ወደ 2100 ተማሪዎች አሉን። እንግዲህ ይህንን ስናይ ወደፊት ገና ሊያስተናግድ የሚችለውን የሰው ብዛት ስናስበው ከፍተኛ ከርካታ በላይ እድለኞች ነን ይህን በመመስረታችን ብለን እናስባለን። I've been at Flipper for 8 years. This is my 9th year. Student council is a way for students to voice their opinions. Students with any issues or things they feel should be changed can come to the student council, and the members can talk it over and then present the issue to the administration. And therefore we can all work together to find a solution. ፍሊፐር ውስጥ ትልቁ የሚያቆየን ነገር ምንድነው? የስታፉ ፍቅር ነው። እያንዳንዱን ነገር በመግባባትና በመተሳሰብ ሁሉንም ነገር በአንድ ዓላማ የሚሰራ ስታፍ ነው ያለን። የትኛውም ጊዜ ላይ ለምሳሌ መጥቀስ እችላለሁ፣ የኮቪድ ጊዜ በጣም ከባድ ጊዜ ነበር እና ሌሊት ሁሉ የምንሰራበት ጊዜ ነበር። በየቤታችን ሆነ ሁሉም ሰው ኦንላይን ነው። የሆነ ነገር ስንልክ አንዳቸው ይመልሳሉ እና ያ ጊዜ ሌሎቹን ጊዜዎች ውስጥ ምንም አይነት ጉዳዮች ሲገጥሙን ሰዓት የሚገድበው ስታፍ አይደለም ያለን። የትኛውም ሰዓት ላይ አብሮ ተባብሮ የሚሰራ ስታፍ ነው ያለን እና የፍሊፐር ስታፍን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ረጅም ጊዜ አብረውኝ የቆዩ በጣም ብዙ ስታፎች አሉን። ሁሉ ጊዜም በደስታ ስለምሰራ ነው ብዬ አምናለሁ ይሄ ሁሉ ዘመን የቆየሁትም። ማስበው ተማሪዎቻችን በጣም ልዩ ናቸው። ለኛ የነሱ ሴፍቲ ትልቅ ቦታ የምንሰጠው ነገር ነው። ትምህርታቸው ላይ እያንዳንዱ ነገር ላይ በጥራት መማራቸው በጣም የምንፈልገው ነገር እና ሁልጊዜ የምንለፋለት የምንጠብቀውም ነገር ነው። ከዛ በተረፈ ደግሞ እንደ ትምህርት ቤት ትምህርት ቤትን ብቻ ሳይሆን ወላጅንም አቅፎ የያዘ ስለሆነ ሁልጊዜ ከተማሪዎቻችን ጋር ሳይሆን ብቻ ሳይሆን ከወላጆቹም ጋር ደስ የሚል ጊዜ አለን፣ ጥሩ ጊዜ አለን። ልጆቻችን ከትንሽነታቸው ጀምሮ ረጅም ጊዜ እኛ ጋር አሁን እያደጉ የመጡ ልጆችም አሉ። ከታች ጀምሮ እድገታቸውን ስናይ ይሄን ሁሉ ነገር ስናይ ለእኛ ትልቅ የሚሰጠን ነገር አለ። ሁለተኛም ደግሞ የተለየ ነውም ብለን የምናስበውን ነገር ይሄ የሶሻል እንትኑ ከትምህርቱም በላይ ከልጆቹ ጋር ከአስተማሪዎቹ ጋር ከወላጆቹ ጋር አብረን የምናሳልፋቸው ነገሮች በጣም የተለየ ነው ብዬ አስባለሁ።
ትምህርት ቤቱ ኤስኤል የሚል እንትን የትምህርት ስርዓት አለን። ምንድነው ይሄ የትምህርት ስርዓት የሚያካትተው? ልጆችን የስሜታቸውን እንዴት መግለጽ እንዳለባቸው፣ በማህበራዊ ኑሮ ውስጥ ያለውን የተለያዩ ስሜቶቻቸው እንዴት መግለጽ እንደሚችሉ የሚያስተምር ፕሮግራም ነው እና ይህንንም ከአጸደ ህጻናት እስከ ሁለተኛ ደረጃ ተማሪዎች ድረስ በትምህርት ሂደት ውስጥ የተካተተ ነው። ይሄ ለየት ያደርገዋል ብዬ አምናለሁ። ግዴታ እንግዲህ ለትምህርት ቤት ብቁ የሆኑ ዜጎችን ማብቃት ብዬ ነው የማምነው። እሱን ደግሞ እያካሄድን ነው ብዬ አምናለሁ። ማህበራዊ ግዴታውን ተወጥቷል ብዬ አምናለሁ። በሁለተኛ ደረጃ ላይ ባሉ ተማሪዎች ላይ ደግሞ በማህበረሰብ ውስጥ ገብተው የተለያየ አገልግሎት እንዲሰጡ እንገፋፋለን። ፕሮግራሞች አሉን። እሱን በማድረጋቸው ደግሞ እነሱም ማህበራዊ ኑሮውን ምን ይመስላል የሚለውን ችግር ካለም ችግሩን ለመቅረፍ ብዙ የተለያዩ ነገሮችን የተለያዩ ዘዴዎችን በመጠቀም እንደዛ አይነት ፕሮግራሞች ብዙ አሉን። የሚማሩበት የሀገራዊ ባህላዊ የሆኑ እሴቶቻችንን የምናስተላልፍበት አገራዊና ዓለም አቀፋዊ እይታ ልጆች የሚኖራቸውን ተቋም በመሆኑ ፍሊፐር አሳክቷል የተመሰረተበትን ዓላማ ብዬ አምናለሁኝ። ወደፊት ምንድን ነው የምታስቡት ላልሽው፣ በኢትዮጵያውያን አቆጣጠር ከ2010 ጀምሮ ኢንተርናሽናል ኤዱኬሽን ግሩፕ የሚባል በአፍሪካና በአውሮፓ ትምህርት ቤቶች ያሉት ተቋም ጋር ፓርትነርሺፕ መስርተናል። አይኢጂ የፍሊፐር ኢንተርናሽናል ትምህርት ቤት ማጆሪቲ ሼር ሆልደር እንዲሆን የወሰንበት ዋና ዓላማ የትምህርት ቤቱ እድገት በእኛ በመስራቾች አቅም ብቻ ተወስኖ እንዳይቀር እና ወደፊትም ዓለም አቀፋዊ እውቅና ያለው ዘለቄታዊ ተቋም ሆኖ እንዲቀጥል ከመፈለግ አንጻር ህልማችን ከኛ የተሻለ አስተሳሰብ ያለው፣ ከኛ የተሻለ እውቀት ያላቸው፣ ከኛ የተሻለ በተሻለ ሁኔታ ማህበራዊ ግዴታቸውን የሚወጡ ትውልድ መፍጠር ነው። ለዚህም እንግዲህ ሌት ተቀን እንሰራለን፣ ወደፊትም መስራታችን እንቀጥላለን። መጨረሻ ማለት የምፈልገው እንግዲህ ፍሊፐርን በመምረጣችን 100% ደስተኞች ነን። 100% ደስተኞች ነን ብለን ስንል ክፍተቶች የሉም እያልን አይደለም። ሁልጊዜ ስራ ሲሰራ ክፍተቶች ይኖራሉ። ክፍተቶች ግን በትጋት፣ በጥረት፣ በመመካከር ይሞላሉ። ፍሊፐር ልጆቻችንንም ሙሉ እንደሚያደርግ እምነታችን የጸና ነው። እንግዲህ ወደፊት ያው ስለ ዩኒቨርሲቲ ነው እያሰብን ያለ ነው። ጉዞውም እስከዛ እንደሚሆን እናስባለን እና ፊሊፐርን ለሚመርጡም ሰዎች ለወደፊቱ ፊሊፐር ልጄን ማስተማር እፈልጋለሁ ሲሉ የምርም ምንም አይነት ማጋነን ሳንጨምርበት እኛ የመጣንበትን ጉዞ ነው እየተናገርን ያለ ነው እና በፊሊፐር ደስተኛ ነው። The relationship between students and teachers is very close. The relationship between students and teachers and other staff members is very close. All I can say is that Flipper is an amazing school, starting from the administration, from the students, from the teachers, and the curriculum that it teaches. Flipper በጣም ነው የምወደው።
እንደዚህ በጥሩ ሁኔታም ስላስተማሩን በጣም አመሰግን። እኔ መጨመር የምፈልገው ማመስገን ፈልጋለሁ ያሉን ሰራተኞች በእነሱ ትጋትና በእነሱ ብርታት እዚህ እንደደረሰ ትምህርት ቤቱ አምናለሁ። እነሱን በጣም ላመሰግን ወዳለሁ። እንግዲህ እዚህ ረጅም ጉዞ ነው። በዚህ ረጅም ጉዞ ውስጥ ቤተሰቦቻችን በጣም ትልቅ አስተዋጽኦ አድርገዋል። እነሱን ቤተሰቦቼን፣ የቅርብ ቤተሰቦቼን፣ ባለቤቴን፣ ልጆቼን ላመሰግን ወዳለሁ። እዚህም ብቻችን እኔና ሰርክ አዲስ ብቻችን ይሄን እዚህ ጋር ላደረስ ነው። ስለዚህ ሌት ተቀን ለሚሰሩ እዚህ ላሉ ለሁሉም ለመምህራንም ሆነ ለሁሉም ሰራተኞች በጣም በጣም ምስጋና ይናቀርባለሁ። እንዲሁም አምነውን ልጆቻቸውን እኛ ጋር ላመጡ ለወላጆች ለነሱም ከፍተኛ ምስጋና ይናቀርባለሁ። ፍፍሩን ወደዋለሁ።